ባለቤቴን ሀራስ እያረካት ምን እየተደረገብኝ ነው? እንዴት አልነገርሽኝም ታዲያ? የልጅሽ አባት ነኝ እያለ ቤት የሚመጣውን ነገር ብቻ ያቆምልኝ። ከተወለደ በኋላማ ወዲያው ታስረክቢናለሽ። እንዴ ወዲያውማ አላስረክባችሁም። ይልቅ ያልኩሽ ማስታወሻ ደረሰሽ? ለማንኛውም የኮቱ ደረት ኪስ ውስጥ ሌላ ማስታወሻ ስብልሻል። ራይላ ገባች? እርጉዝ ነች። ስወልድ ልጁ በህይወት እያለ ሞታል ብለህ ልታስረክባት ቃል ገባላት አይደል? ከዚህ ሌላ ምን አማራጭ አለ ራይልዬ? የኔና የንቺ ጋብቻ ነው። ሽማግሌ ላካልኩ እኮ። ሽማግሌ የምልከው በድጋሚ ልታዋርደኝ ነው? ዮሐንስ አባቴ አይደለም፣ አባቴ ተዘራ ነው። ራይል ሰውየውን ጠብሳው ከሆነማ ያታለለችው እኔና እርሱን ነው። አቶ ድንበሩ የበላይ እየተጫወተ ሄደ ማለት እንዴ? አሁንማ አባቷን እኮ ካገኘች ጀምሮ ማን አባት ያደረገው? ደስ እንደደረሽ አላወቅኩም ነበር። ብቻሽን ነው የመጣሽ? አይ አድርሶኝ ነው የሄደው። ባልሽ? እጮኛ የት ነው ቼክ እያደረግሽ ያለሽ? እጮኛዬ ነው እየተከታተለኝ ያለው። ማለት የራሱ ክሊኒክ አለው። ዶክተር ነው? ማለት እና ሶሮዶ ብዬ ነበር። አይሆንም ብሎ ያስጨነቀኝ እሱ ነው።